ሄሪጎ ይሄ እንግዲህ የቡናና የሙዝ ማሳ በቅልቅል የተተከለ ነው። እዚህ ጋር ቡና ታያላችሁ፣ ከዛ ጋር ደግሞ ሙዝ ታያላችሁ። ሙዝና ቡና አንድ ላይ ኢንተርክሮፕ ነው፣ ወይም ደግሞ አንዱ ተክል ከአንዱ ተክል ካል በስብጥር የተተከለ በሚለው ነው ትርጓሜ የሚሰጠው። እንደምታዩት ወደ ከአንድ ሺህ በላይ የቡና እግሮች አሉ። እንደዚሁም ሙዝ አለ፣ በአንድ መስመር ሙዝ አለ፣ በአንድ መስመር ቡና አለ። በዛ መልክ የተተከለ ነው። ሙዞች በጣም ደስ ይላሉ፣ ቀዝቀዝ ይላል አየሩ። ሙዝ ምርትም እየሰጠ ያለበት ሁኔታ ነው ያለው። ቡና ገና የምስራች ላይ ራሱ አልደረሰም። በእርግጥ የአበባዎቹ ትንሽ ትንሽ የሚታዩ አበባዎች አሉ። በጣም ያምራል። እንግዲህ ይሄ ነው፣ ይሄው በአንድ በኩል ሙዝ እናመርታለን፣ በአንድ በኩል ቡና። በጣም ደስ የሚል ቴክኖሎጂ ነው። ሞዴል አርሶ አደር ነው። በሞዴል አርሶ አደር ወርቁ ወሬራ ዲላ አካባቢ ወደ 1826 ቡናዎች ተተክለዋል። ቆቲ የተባለ ዝርያ ነው። ቆቲ የተባለ የቡና ዝርያ ነው። ይህንን የሙዝ ዝርያ ልነግራችሁ አልችልም፣ አላውቀውም። ደስ ይላል። Yeah.